እግዚአብሔር ሆይ ያልሰለቸህን አንተ ብቻ ነህ። የማይሰለቸው ፊት አለ። አንተ ሕያው አምላክ ነህ። አንተ ቢታመኑብህ የምትታመን አምላክ ነህ። አንተ ቢመኩብህ የምታስመካ አምላክ ነህ። በድል ሕይወት የምታመላልሰን አንተ ነህ። ስለዚህ እናመሰግንሃለን። ሰዎች ፊታቸውም ከኛ ባዞሩ ጊዜ፣ ሰዎች ፊታቸው በጠቆረብን ጊዜ፣ ወዳጅ ዘመድ ከአጠገባችን በሄደ ጊዜ ሰዎች እኛንማ በቃ ያንቺስ ነገር ሰለቸኝ፣ በቃ ያንተስ ነገር ሰለቸህ ባሉን ጊዜ ፊትህ ግን አልሰለቸንም። አንተ ግን አልሰለቸህንም እግዚአብሔር ሆይ። ስለዚህ እናመሰግንሃለን። ስለዚህ እንታመንብሃለን። አንተ እኮ እግዚአብሔር ቢታመኑብህ የምትታመን አምላክ ነህ። አንተ እኮ እግዚአብሔር ቢደገፉብህ የማትሰበር አምላክ ነህ። ስለዚህ እናመሰግንሃለን። አንተን በማየታችን ፊታችን አላፈረም። በአንተ ፊት ስንመጣ ደግሞ በድፍረት እንመጣለን፣ እንደማታሳፍረን አውቀን። አንተ እኮ ከሞት አፋፍ እንደምታድን አምነን ወደ ፊትህ እንመጣለን። ፊትህ ደስታ አለው፣ ፊትህ ብርሃን አለው። ስለዚህ ወደ አንተ መጥተናል። በምስጋና ሕይወት ውስጥ መጥተናል። አንተን አይተን እግዚአብሔር ሆይ ማዘን አይታሰብም። አንተን ስንመለከት እግዚአብሔር ሆይ ተስፋ መቁረጥ አይታየንም፣ ብሩህ ተስፋ ይታየናል። አንተ ከኛ ጋር ስላለህ ደግሞ ነገያችን መልካም ይሆናል ብለን እናስባለን። አንተ ከኛ ጋር ስላለህ ደግሞ አሁን የተዘጋብን በር ራሱ እንደሚከፈትልን እናምናለን። ምክንያቱም ሁሉን ነገር በጊዜው ውብ አድርገህ የምትሰራ አንተ የኛ አምላክ ስለሆንክ አንተን ደግሞ እንታመንብሃለን። በአንተ ደግሞ እንመካለን። መመኪያችን ሆይ ተባረክ። ማምለጫችን ሆይ ተባረክ። ፊትህ አልተለወጠብን። ፊትህ ትናንትናም ያው ነው፣ ዛሬም ያው ነው፣ እስከ ዘላለም ያው ነው። አንተ ታላቅ ነህ፣ አንተ ታናሽ ነህ አትለንም። አንተ ቆንጆ ነህ፣ አንተ አስጠሊታ ነህ አትለንም። አትጸየፈንም። አንተ በኩል አይን ትመለከተናለህ። ሰዎች እኮ ሰው የለበሰውን በማየት ስፍራን ለሰው ይሰጣሉ። ሰው በለበሰው ሲዳኝ፣ አንተ ግን እንደ ሰው አይደለህም። ሚዛንህ ትክክል ነው። የውስጥን የምታይ አምላክ፣ የውስጥን የምትመረምር አምላክ። ስለዚህ እናመሰግንሃለን። ደስታችንን ስላበዛኸው፣ በድል ሕይወት ስለምታመላልሰ አምላካችን፣ መጠጊያችን፣ ባገኘን በታላቅ መከራ ሁሉ ረዳታችን ብለን እንድንታመንብህ ያደረግከን አንተ ነህ። ስለዚህ ልባችን ሐሴት ያደርጋል፣ ነፍሳችን ታመሰግንሃለች። እግዚአብሔር ሆይ ተባረክ። ስለበዛልን ምሕረትህ ተባረክ። ምሕረትህ ለዘላለም ነው። እግዚአብሔር መዋረዳችንን ወደ ክብር የለወጥከው አንተ ነህ። ምሕረትህ ለዘላለም ነው። እናመሰግንሃለን። ሰማይን በቃልህ የፈጠር፣ ምድርን በቃልህ ያጸና፣ ያለ ምሰሶ ያቆምካት አንተ አምላካችን ነህ። አንተ አምላካችን ነህ። ማንነትህ ወደር የለው። ማንነትህ ከዘላለም እስከ ዘላለም ነው። ስለዚህ እናመሰግንሃለን። ወዳጆቼ ያመሰግኑሃል። አንድ ላይ ሆነን እናመሰግንሃለን። አንተን እየጠራን እናመሰግንሃለን። እግዚአብሔር ሆይ እያለን፣ አንተ ዘላለማችን ነህ እያለን፣ አንተ መመኪያችን ነህ እያለን እናመሰግንሃለን። ስለሰበርክልን ቀንበር እናመሰግንሃለን። ስላበራህልን ድንቅ ብርሃን እናመሰግንሃለን። አምላክ ሆይ አንተ ባትደርስልን ኖሮ ዛሬን ባላየን ነበር። ብርሃንህ በእኛ ላይ ባይበራልን ኖሮ የመጣብን አውሎ ንፋስ ይዞን በሄደ ነበር። የመጣው ጎርፍ ይዞን በሄደ ነበር። ነገር ግን ተጠነቀቅልን። ነገር ግን ራራህልን። ነገር ግን ብዙ ምሕረትን አሳየህን። ስለሰጠህን ምሕረት፣ ስላበዛህልን በጎነት፣ ስለ ርኅራሄ እግዚአብሔር ሆይ እናመሰግናለን። ጠላታችን እልል አላለብን፣ እንደ ጠላት ሐሳብ አልሆነለት። ሐዘናችንን ወደ ደስታ የለወጥከው አንተ ነህ። እናመሰግናለን። የደስታ ምንጭ የሆንከን አንተ ነህ። እግዚአብሔር እናመሰግንሃለን። በተዘጋ ቤታችን ውስጥ የገባህ አንተ ነህ። ነገር ግራ ገብቶን ተጨንቀን እየየ ብለን በፊት ባለቀስነው ጉዳይ ላይ የደረስክልን አንተ ነህ። ብርታት ይሆንከን አንተ ነህ። አይዞሽ ልጄ፣ አይዞህ ልጄ፣ እኔ ካንተ ጋር ነኝ ብለህ ያበረታህን እሰይ እናመሰግንሃለን። ምሕረትህ እኮ ነው የበዛልን። ምሕረትህ እኮ ነው የደገፈ። ጠላታችን እልል አላለብንም። ጠላታችን ሞታችንን ሲጠብቅ፣ እኛ ግን በክብር ከፍ ብለናል። እናመሰግንሃለን። እግዚአብሔር ሆይ አንተ ታላቅ አምላክ ነህ። ዓመታቶች አያልፉብህ። አንተ ከዘላለም እስከ ዘላለም ያው ነህ። ለልጆችህ መልካም ነገርን የምታስብ፣ ለልጆችህ በጎ ነገርን የምታስብ፣ ልጆች ሲያዝኑ አብረህ የምታዝን፣ ሐዘናቸውን ወደ ደስታ የምትለውጥ
እንባቸውን የምታብስ አምላክ አንተ ብቻ ነህ። ስለዚህ እናመሰግንሃለን። ምስጋና ልትወደስ ምስጋና ልትቀበል ወደሃል። እናመሰግንሃለን። ምሕረትህ እኮ ለዘላለም ነው። ምሕረትህ ለዘላለም እናመሰግንሃለን። ብቻህን ታላቅ አምላክ፣ ብቻህን ከዘላለም እስከ ዘላለም የምትኖር አምላካችን አንተ ነህ። ስለዚህ እናመሰግንሃለን። በቀን በማታ በሌሊት ምስጋናችን ላንተ ብቻ ነው። መጽሐፍ ቅዱስ በመዝሙር 124 ከቁጥር 1 ጀምሮ እንደዚህ ይላል። እግዚአብሔር ከኛ ጋር ባይሆን፣ እስራኤል እንደዚህ ይበል፣ እግዚአብሔር ከኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበረ፣ በነፍሳችንም ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበረ። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች፣ ወጥመድም ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በሠራ በእግዚአብሔር ስም ነው ይላል። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። የእግዚአብሔርን ስም እንድናመሰግን እግዚአብሔርን የረዳንን አምላካችንን ስሙን እንድንጠራ ከፍ ከፍ እንድናደርገው በፊቱ እንድንሆን የረዳንና ያገዘን እግዚአብሔር የተመሰገነ ይሁን። ወዳጆቼ ሆይ እግዚአብሔር ብዙ ምሕረትን አድርጎልናል። እግዚአብሔር ብዙ ቸርነትን አድርጎልናል። እንደ ጠላት ሐሳብ ቢሆንማ ኖሮ ዛሬን ባልደረስን፣ ዛሬን ባልቆመን ነበረ። እግዚአብሔር ግን ምሕረቱን አብዝቶልን ቸርነቱን አብዝቶልን የበዛውን ጸጋውን ደርቦልን ዛሬን እንድናይ ስሙን እንድንጠራ እንድናመሰግነው መልካም ፍቃዱ ሆኗል። ስለዚህ ነፍሳችንን እንደዚህ እንበላት። ነፍሴ ሆይ እግዚአብሔርን ባርኪ እንበላት። እግዚአብሔርን እናመስግነው። በምስጋና ውስጥ ድል አለ። ነገሮች ቢሞሉ ባይሞሉ፣ ነገሮች ቢሳኩ ባይሳኩ እግዚአብሔር ከነገሮቻችን በላይ ነው። ምክንያቱም ወዳጆቼ ሆይ እግዚአብሔር በሰዎች ምስጋና ውስጥ መሆንን ማደርን ይፈልጋል። በዚህ ሰዓት ታዲያ እግዚአብሔርን የምታመሰግኑ ሰዎች ሁኑ። ያላችሁን ነገር ትታችሁ፣ የያዛችሁትን ነገር ትታችሁ እግዚአብሔርን ለማመስገን ልባችሁን አዘጋጁ። እግዚአብሔር የመዳን ቀንዳችን ነው። እግዚአብሔር ከወደቅንበት የተነሳንበት ምርኩዛችን ነው። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ነው ከኛ ጋር ሆኖ፣ እግዚአብሔር ነው ደግፎን ዛሬን እንድንደርስ የረዳ። ምክንያቱም መዝሙረኛው በመጽሐፉ ላይ ሲናገር እግዚአብሔር ከኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸውን በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር ይላል። ለጥርሳቸው ንክሻ ላይ ያላደረገን ግን እግዚአብሔር ይባረክ። እውነት ነው ወዳጆቼ፣ ብዙ የእግዚአብሔር ምሕረት የበዛልን ሰዎች ነን። እንደ ጠላታችሁ ሐሳብ አልሆነም። የእግዚአብሔር በጎ ፍቃድ፣ የእግዚአብሔር ዓላማ በሕይወታችሁ ተከናውኖ የሕይወታችሁን ቁልፍ እግዚአብሔር ይዞት ነው። ስለዚህ በጸሎታችሁ እግዚአብሔርን ከፍ ከፍ እንድታደርጉት አበረታታቸዋለሁ። የሕይወታችሁን መንገድ የሕይወታችሁን መስመር ያሰመረላችሁ እግዚአብሔር ነው። በጉልበቴ ያመጣሁት አትበሉ፣ በአቅሜ ያመጣሁት አትበሉ፣ ምክንያቱም ሥጋ ለባሽ ታይቶ እንደሚጠፋ ጤዛ ነው ስለሚል መጽሐፍ። የእግዚአብሔር ብዙ ምሕረት የበዛልን ሰዎች ነን። ማንኛውም ነገር እግዚአብሔርን እንድናመሰግነው ምክንያት ይሆነናል። በሕይወት መኖራችን ራሱ ልዩ ነው፣ ድንቅ ነው። ስለዚህ ወዳጆቼ እግዚአብሔርን እንድታመሰግኑ ታበረታታቸዋለሁ። ምናልባት በአስቸጋሪ ሁኔታ ውስጥ ያለፋችሁ ሰዎች ካላችሁ፣ ምናልባት ተስፋ ቆርጣችሁ ማንም ከጎኔ የለም ብላችሁ ያዘናችሁ ሰዎች ዛሬን እስኪ እግዚአብሔርን አብረን እናመስግን። የረዳኝን እግዚአብሔርን አመሰግናለሁ ይላል ዳዊት ሲዘምር። በጸሎታችን መካከል እግዚአብሔርን ማመስገን፣ በጸሎታችን ጊዜ እግዚአብሔርን ማመስገን፣ በምስጋና ሕይወት መመላለስ ወዳጆቼ ሆይ ድልን ወደ ሕይወታችን ይዞ ይመጣል። ድልን ከፊት ለፊታችን ያስቀምጣል። ስለዚህ ነፍሴ ሆይ እግዚአብሔርን ባርኪ እንበላት። መጽሐፍ ቅዱስ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም የተቀደሰ ስሙን፣ ነፍሴ ሆይ እግዚአብሔርን ባርኪ ይላል። ውለታውንም አትርሺ እንደሚል እኛም ደግሞ የእግዚአብሔርን ውለታ አንረሳ። እግዚአብሔር የዋልልን ውለታ በጣም ብዙ ነው። አንድ ሁለት ብለን ልንተርከው
ልንዘረዝረው አንችልም። ከልጅነታችን እስከ ዕውቀት የተሸከመን እግዚአብሔር ነው። ገና ዳዴ በምንልበት ጊዜ፣ ገና በልጅነታችን ወራት ነገሮችን በማናስተውልበት ጊዜ፣ የሚጠቅመንና የማይጠቅመንን ለይተን በማናውቅበት ደረጃና ሌቭል የተንከባከበን እግዚአብሔር ነው። የደገፈን እግዚአብሔር ነው። ለሕይወታችን የተጠነቀቀልን የተንከባከበን እግዚአብሔር ነው። ስለዚህ እግዚአብሔር መልካም አምላክ ነው ለኛ። እግዚአብሔር ታማኝ አምላክ ነው ለኛ። የእግዚአብሔርን መሪነት በሕይወታችን አይተናል። የእግዚአብሔርን ክንድ በሕይወታችን አይተናል። መውጣት መግባታችን የተጠበቀው በእግዚአብሔር ነው። ስለዚህ እግዚአብሔርን እናመስግን። እግዚአብሔር ሆይ ተመስገን በሉት። እግዚአብሔርን ለማመስገን ጊዜ ይኑር። እግዚአብሔር ከኛ ጋር ከመሆኑ የተነሳ ወዳጆቼ ሆይ ሊገለን ሊያጠፋን የተከተለን ጠላታችን አላገኘን። እግዚአብሔር ከኛ ጋር በመሆኑ የተነሳ እግዚአብሔር ከኛ ጋር ስለነበረ ስላለ በሕይወታችን የመጣው ጎርፍ በሕይወታችን ላይ የመጣው ማዕበል ይዞን ሊሄድ አልቻለም። ምክንያቱም እግዚአብሔር መሪያችን ስለሆነ፣ እግዚአብሔር ስለጠበቀ፣ እግዚአብሔር ከታቀደልን፣ እግዚአብሔር ከታለመልን ክፋት አስመልጦ እንደገና በክብር ስላቆመ ሕይወታችን የተስተካከለው፣ ስራችን ተስፋ የተገኘበት፣ ስራችን የቆመው ራሳችንም እንድንመላለስ አቅም ያገኘ ነው ከእግዚአብሔር የተነሳ ነው። ወዳጆቼ ሆይ አንድ ጊዜ ልብ ብላችሁ አስቡ። የእግዚአብሔር ውለታ ከሰው ልጅ አይምሮ በላይ ነው። እስትንፋሳችን በእግዚአብሔር እጅ ነው ያለው። ተነስተን ቆመን መሄዳችን የሚያስገርም ነው። ብዙ ሳይንቲስቶች፣ ጠቢባን የሰውን ልጅ አካል ለመስራት ብዙ ጥረትን ያደርጋሉ። ታዲያም በዚያ ጥረታቸው ትንሽ ፍንጭ ሲሰጥ ሲያገኙ እጅግ በጣም ደስ ይላቸዋል። በዚህ መሃል ታዲያ እግዚአብሔር ከሰው ልጅ አይምሮ በላይ የሆነ ታላቅ አምላክ ነው። እግዚአብሔር ትልቅ ነው ይላል መጽሐፍ። እግዚአብሔር ትልቅ ነው እኛም አናውቀውም ይላል። ነገር ግን ከወደደን ከትልቅ ፍቅሩ የተነሳ ደግሞ ፍቅርን አሳይቶናል። ብዙ ምሕረትን አሳይቶናል። እንድንቀርበው እንድናመሰግነው መልካም ፍቃዱ ሆኗል። ወዳጆቼ እግዚአብሔር ከነፍሳችን እንድናመሰግነው ይፈልጋል። እግዚአብሔር በእውነትና በመንፈስ እንድናመልከው የዋልልንን ውለታ እንድናስታውስ ይፈልጋል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ድንቅ አምላክ ነው። እግዚአብሔርን እያስታወሳችሁ እንድትጸልዩ አበረታታችኋለሁ። ማንም ከጎናችሁ ባይኖር እናት አባታችሁ እንኳን ቢረሷችሁ የማይረሳችሁ እግዚአብሔር አለ። የማይተዋችሁ እግዚአብሔር አለ። ምንም አይነት ወጀብ በሕይወታችሁ ቢመጣ፣ ምንም አይነት አውሎ ነፋስ ቤታችሁን ቢመታ ያልጠፋችሁት ከእግዚአብሔር ምሕረት የተነሳ ነው። እናት አባቶቻችሁ ሊረሷችሁ ይችላሉ። ወዳጅ ዘመድ ከጎናችሁ ሊርቁ ይችላሉ። ጠላት በሜዳ አግኝቶ ሊያጠፋችሁ ብዙ መከራ ሊያደርስባችሁ ሊያስብ ይችል ይሆናል። ነገር ግን ከእግዚአብሔር አብሮነት የተነሳ እግዚአብሔር አጠገባችሁ ከመኖሩ የተነሳ ምንም አልሆናችሁ። እግዚአብሔር ደግፏችኋል። እግዚአብሔር አቁሟችኋል። ስለዚህ እግዚአብሔርን አመስግኑ። መዝሙር 124ን እንድትጸልዩ አበረታታችኋለሁ። እግዚአብሔር ከኔ ጋር ባይሆን እኮ ገና በልጅነቴ ገና ከሀገር ተሰድጄ ሳልወጣ ገና በእናቴ ማዕፀን እያለሁ እኮ ጠፍቼ ነበር። አቤት የእግዚአብሔር ምሕረት፣ አቤት የእግዚአብሔር ርኅራኄ ብላችሁ እንድታስቡ አሳስባችኋለሁ። ወዳጆቼ ወይ የእግዚአብሔር ምሕረት ብዙ ነው። የእግዚአብሔር ውለታን ልንረሳው አንችልም። እግዚአብሔር እንዴት ነው የተሸከማችሁ? አልታልፉም ብሎ ጠላታችሁ መንገድ በዘጋባችሁ ጊዜ አቤት የእግዚአብሔር ምሕረት እንዴት እንዳሻገራችሁ ተመልከቱት እስኪ። እግዚአብሔር እንዴት እንደተሸከማችሁ ልብ በሉ እስኪ። ለነፍሳችሁ እንዴት እንደተጠነቀቀላችሁ ልብ በሉ እስኪ። አስቡ እስኪ። እግዚአብሔር ከየት እንዳነሳችሁ፣ እግዚአብሔር የት እንዳቆማችሁ አስቡት እስኪ። በሕይወት መኖራችሁ ራሱ የሚያስገርም ነው። ታሪክ ትሆኑ ነበረ። ምክንያቱም በዚያን ጊዜ ይላል መጽሐፍ ሲናገር፣ በዚያን ጊዜ ውሃ ባሰጠመን ነበረ። መቼ? በዚያን ጊዜ ገና በብዙ በአውሎ ነፋስ ጠላት በሜዳ አግኝቶ ሊያጠፋን በሚያስብበት ጊዜ በዚያን ጊዜ በጠፋን ነበረ ይላል። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ጊዜ በጠፋን ነበረ። ነገር ግን ይላል ወዳጆቼ ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች ይላል። በጉልበታችን አይደለም ያመለጥ ነው። በኃይላችን አይደለም ያመለጥ ነው። ባለን በዘመድ ብዛት አይደለም ያመለጥ ነው።
ብዙ የእግዚአብሔር ምሕረት በስቶልን አምልጠናል። ወጥመድም ተሰበረ፣ እኛም አመለጥን። ያስመለጠን ጌታ ይባረክ፣ ያቆመን ጌታ ይባረክ። ስለዚህ እንድናመሰግነው እፈልጋለሁ። እግዚአብሔር ይመስገን። እግዚአብሔር በሕይወቴ ላይ ስለሰራው ድንቅ ስራ የተመሰገነ ይሁን። እግዚአብሔር በቀን በቀን ሊተካ የማይችል ብዙ ምሕረቱን ስለሰጠን እግዚአብሔር ይመስገን። እርሱ ጽኑ አምላክ ነው። እርሱ ቸር አምላክ ነው። እርሱ የታደገን አምላክ ነው። እንደርሱ ያለ ማንም የለም። ይሽሩን ሆይ በሰማያት ላይ ለረድኤት በደመናት ላይ እንደሚራመድ እንደ እግዚአብሔር ያለ ማንም የለም ይላል መጽሐፍ። እውነት ነው ወዳጆቼ፣ እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ የሚሸከም፣ እንደ እግዚአብሔር ያለ የሚራራ፣ ልቡ የሚያዝን ማንም የለም። እረ እንደ እግዚአብሔር ያለ ማንም የለም ወዳጆቼ ሆይ ብዙ የእግዚአብሔር ምሕረት በስቶልናል። ስለዚህ እናመስግነው። እረ እንደርሱ ያለ የለም። በሙሉ ልባችን የምንታመንበት ገመናችንን ወደ ውጭ አውጥቶ የማያወራ እግዚአብሔር፣ ምስጢራችንን የሚሸፍን እግዚአብሔር፣ እረ እርሱ አምላክ ነው። እረ እርሱ ታላቅ አምላክ ነው። በሰው ልጆች አንደበት ሊገለጥ የማይችል አምላክ ነው። በሙሉ ልባችን የታመንነው እርሱ እግዚአብሔር ነው። ምክንያቱም እርሱ ቢደገፉት የሚደገፍ ቢደገፉት የሚሰበር አምላክ አይደለም። እርሱ ሸምበቆ አይደለም፣ ተሰብሮ መልሶ አይወጋንም። ተደገፉኝ ይላል፣ ታመኑኝ ይላል፣ እኔ አምላክ እንደሆንኩ እወቁ ይላል። እረፉ ያለን ጌታ እግዚአብሔር ስሙ ይባረክ። ስለዚህ እግዚአብሔር ከኛ ጋር ሆኗል ወዳጆቼ። እግዚአብሔር ደግፎናል። እግዚአብሔር አቁሞናል። እግዚአብሔር ምሕረቱን አብዝቶልናል። ስለዚህ ወጥመድ ተሰብሯል። የጠላታችን ሐሳብ ከንቱ ሆኗል። የጠላታችን ዓላማ አልተሳካለትም። በእኛ ላይ ያስበው በእኛ ላይ ያቀደው እቅዱ አልተሳካለትም። ምክንያቱም የእግዚአብሔር ምሕረት በዝቶልናል። ምክንያቱም የእግዚአብሔር ርኅራኄ ከልሎናል። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበረ። ለጥርሳቸው ንክሻ ያላደረገን ግን እግዚአብሔር ይባረክ። እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች፣ ወጥመድም ተሰበረ፣ እኛም አመለጥኩኝ። እንዲህ እንድትሉ ፈልጋለሁ። ለጥርሳቸው ንክሻ፣ ለጠላቶቼ የጥርሳቸው ንክሻ ያላደረግከኝ እግዚአብሔር አመሰግናለሁ እንድትሉ ውድ ወንድሞቼ እና እህቶቼ፣ እግዚአብሔር እንዴት ነው የጠበቃችሁ? እግዚአብሔር እንዴት ነው የራራላችሁ? በምድረ በዳ ባለፋችሁ ጊዜ አልሞታችሁም። ምናልባት በብዙ ፈተናዎችን አልፋችሁ ሊሆን ይችላል። ምናልባት ልብን በሚያዝል ተስፋ መቁረጥ ውስጥ አልፋችሁ ሊሆን ይችላል። አሁንም በእንደዚህ አይነት ስሜት ውስጥ እያለፋችሁ ያላችሁ ወዳጆቼ ልትኖሩ ትችላላችሁ። አይዟችሁ፣ እግዚአብሔር ከእናንተ ጋር አለ። እግዚአብሔር ከጎናችሁ አለ። የሚረዳችሁ የእግዚአብሔር መንፈስ ከጎናችሁ አለ። እንደዚህ እንድትሉ ፈልጋለሁ። እግዚአብሔር ከኔ ጋር አለ እንድትሉ፣ የእግዚአብሔር አብሮነት ከእናንተ ጋር እንዳለ ልብ እንድትሉ እፈልጋለሁ። በዚሁም አሳስባችኋለሁ። እግዚአብሔር ከኛ ጋር አለ። በምንወጣበት በምንገባበት ስፍራ ሁሉ የሚመለከተን የሚያየን እግዚአብሔር አለ። ወዳጆቼ ሆይ እግዚአብሔር በጠላቶቻችሁ ፊት ለፊት እንዴት በዘይት እንደቀባችሁና በሞገስ እንዳሻገራችሁ እንድታስታውሱ ትፈልጋለሁ። ራሳችሁን እያሰባችሁ እንድትጸልዩ፣ ራሳችሁ እያስታወሳችሁ በእግዚአብሔር ፊት እግዚአብሔርን እያመሰገናችሁ እንድትጸልዩ እፈልጋለሁ። እግዚአብሔር ስንት አታልፉም የተባለላችሁን ምሽቶች፣ አናልፍም ብለን ያልናቸውን ስንት ሌሊቶች፣ አናልፍም ያልናቸውን ስንት ቀንና ሌሊት ያሻገረን እግዚአብሔር አይደለም እንዴ? በሕይወታችን ውስጥ የደገፈ በመውጣት መግባታችን አብሮን የሆነ ዛሬም ደግሞ ከኛ ጋር ያለ እግዚአብሔር መሆኑን ልብ ልንለው ይገባናል። እግዚአብሔር ሆይ እናመሰግናለን። አንተ መልካም አምላክ ነህ። አንተን እናመሰግናለን። ብዙ ምሕረት ስላደረክልን እናመሰግንሃለን። በብዙ ጥበቃ ከኛ ጋር ስላለ፣ በጠላቶቻችን ፊት ለፊት በዘይት ስለቀባህን፣ በሞገስ እንድንመላለስ ስለረዳህን እናመሰግንሃለን። አቤቱ እግዚአብሔር ሆይ ለጠላታቸው ንክሻ ያላደረክ፣ አቤቱ እግዚአብሔር ሆይ ለጥርሳቸው ንክሻ ያላደረክን አንተ ነህ። የተጠነቀቅልን አንተ ነህ። መውጣታችን መግባታችን የተሸፈነው ባንተ ነው። የሚያሰጥም የሚያጠፋ ነገር ጠፍቶ ሳይሆን እግዚአብሔር ሆይ አንተ ስላለህን ዛሬን ደርሰናል። አንተ ስላለህን ቆመን እንድንመላለስ አቅም አግኝተናል። አንተ ስላለህን መውጣት መግባት ሆኖልናል። እግዚአብሔር ሆይ ተስፋ ያደረግነው አንተን ነው። ተስፋችን አንተን። መንገድ ጠፍቶብን ግራ በተጋባንበት ጊዜ መግቢያና መውጫውን የጠቆምከን አንተን። ግራ በገባን ሰዓት፣ ነገር በጨለመብን ሰዓት የደረስክልን አንተን።
ነህ። ተስፋ ቆርጠን ወየው የኔ ነገርስ አበቃ ባልንበት ጊዜ የደረስክልን አንተ አይደለህ እንዴ እግዚአብሔር ሆይ? ስለዚህ እናመሰግንሃለን። ብዙ ያንተ ውለታ አለብን። ወንድሞቼ ያመሰግኑሃል፣ እህቶቼ ያመሰግኑሃል። ምክንያቱም አቅማቸው የሆንካቸው አንተ ነህ፣ ጉልበት የሆንከን አንተ ነህ፣ ብርታት የሆንከን አንተ ስለሆንክ እግዚአብሔር አምላኩ ከጥፋት መንገድ የመለስከን አንተ ነህ፣ ከሞት ጉድጓድ ያዳንከን አንተ ነህ። እንደ ጠላት ሐሳብ በሕይወታችን ላይ ቢሆን ኖሮማ ስማችን ታሪክ ሆኖ ይቀር ነበረ። ነገር ግን ዛሬም ቆመን ዛሬም በአፋችን ከፍተን እንድናመሰግን ዛሬም አፋችንን ከፍተን እንድናመሰግን ያንተ ብዙ ምሕረት በስቶልናል። ያንተ ብዙ ቸርነት በስቶልናል። ወዳጆቼ ያመሰግኑሃል፣ ወንድሞቼ ያክብሩሃል። የረዳሃቸው አንተ ነህ። በሞት ጥላ ውስጥ ባለፉ ጊዜ አንተ ከነርሱ ጋር ሆነ ያሻገርካቸው አምላክ አንተ ነህ። እናመሰግንሃለን። ነገያችንን የምታውቅ ያለፍንበትን ጎዳና የመራህን አንተ አምላካችን ነህ። እግዚአብሔር ሆይ እናመሰግንሃለን። ከእኛ ምስጋናን ልትቀበል ወደሃል። እግዚአብሔር ሆይ ምስጋናን የሚሰዋ እርሱ ያከብረኛል ብለህ የለ ጌታ ሆይ። ስለዚህ እናመሰግንሃለን። አንተ ደግ አምላክ ነህ። አንተ ቸር አምላክ ነህ። አንተ ሩህሩህና የዋህ የሆንክ አምላካችን ነህ። ስለዚህ እናመሰግንሃለን። ስለዚህ ስምህን ከፍ ከፍ እናደርጋለን። በሰዎች ፊት ሞገስ የሰጠህን አንተ ነህ። ጸጋን የደረብክልን አንተ ነህ። ሞገስን የጨመርክልን አንተ ነህ። በሮች ተዘግተውብን እግዚአብሔር ለካ የኔ ነገር እዚህ ላይ ነው የሚያበቃው ብለን ባዘንበት እንባችንን አፍስሰን ወደ አንተ በጮህንበት ጊዜ ጸሎታችንን ሰምተ የደረስክልን አንተ አይደለህ እንዴ እግዚአብሔር ሆይ? ስለዚህ እናመሰግንሃለን። ፊትህን በእኛ ላይ ያበራህ አንተ ነህ። ሞገስህን በላያችን ላይ ያስቀመጥከው አንተ ነህ። ስለዚህ እናመሰግንሃለን። ምስጋና ይገባሃል፣ አምልኮ ይገባሃል ጌታ ሆይ። ከኛ ምስጋና ልትቀበል ወደሃል ጌታ ሆይ። ፊትህን እንድንፈልግ ፊትህን እንድንሻ የመከርከን አንተ ነህ እግዚአብሔር። ስለዚህ እናመሰግንሃለን። ስለዚህ እናከብርሃለን። በሁኔታዎቻችን ላይ ጣልቃ የገባህልን አንተ ነህ። በምስጋና ውስጥ የሚደረግ መዳንን የሰጠህን አንተ ነህ እግዚአብሔር ሆይ። ስምህ ይባረክ። እግዚአብሔር ሆይ ስምህ እየተመሰገነ ይሁን። ባለፍንበት መንገድ ሁሉ እየተሸከምከን ለሕይወታችን እየተጠነቀቅልን አንተ አምላካችን ነህ። ዛሬም ሕያው ነህ አንተ። ዛሬም የምትሸከም ነህ አንተ። ዛሬም በቃ ትናንትና ተሸከምኳችሁ ብለህ ዛሬ ሰለቻችሁን የማትል አንተ ብቻ ነህ። በምስጋና በፊት እንሆነናል። በምስጋና በፊት ቀርበናል። አቤቱ እናመሰግንሃለን። አቤቱ ስምህን እንባርከዋለን። እግዚአብሔር አንተ ደጋፊያችን፣ አንተ መሪያችን፣ ካንተ የተነሳ ነው እግዚአብሔር ሆይ ወጥመድ የተሰበረልን። ካንተ የተነሳ ነው ጌታ ሆይ እግዚአብሔር ሆይ ከአዳኝ ወጥመድ ያመለጥ ነው። ካንተ የተነሳ ነው እግዚአብሔር ሆይ የሞት ውሃ በነፍሳችን ላይ ባለፈ ጊዜ ይዞን ያልሄደው ካንተ የተነሳ ነው። በድል እንድንመላለስ ያሻገርከን አንተ ስለማሻገርህ ተመስገን። በድል ስለምታመላልሰን ተመስገን። ሕይወታችን ዕለት ዕለት ከፍ ከፍ ስለምታደርገን እናመሰግንሃለን። በድል ሕይወት እንድንመላለስ የረዳህን አንተን ያገዝከን አንተን እግዚአብሔር ሆይ እናመሰግንሃለን። ስምህ ከዘላለም እስከ ዘላለም ከትውልድ እስከ ትውልድ እየተመሰገነ ይሁን። ምስጋናችን ላንተ ነው። ምስጋናችንን በፊት እናመጣለን። ሰላም ስለሆንከን፣ ደስታ ስለሆንከን፣ ጤናችንን ስለመለስክልን፣ ሙሉ ጤንነትን ስለሰጠህን፣ እግዚአብሔሩ አካላችን ስላልጎደለ፣ እግዚአብሔሩ ሙሉ ሰላምን ስለሰጠህን፣ በሰላም ወጥተን እንድንገባ የረዳህን እግዚአብሔር ሆይ እናመሰግንሃለን። አንተ በከፈትክልን በር መግባትና መውጣት ሆኖልናል። እናመሰግንሃለን። በአንተ ውስጥ እረፍት አለ። በአንተ ውስጥ ሰላም አለ። በአንተ ውስጥ እግዚአብሔር ሆይ ደስታ አለ። ስለዚህ አንተ ምስጋናችን ነህ። አንተ ምስጋናችን ነህ። ዛሬን የተሻለ ቀን እንዲሆን ያደረግክልን አንተ ነህ። ዛሬ የምህረት ውጤት ነው ጌታ ሆይ። ቸርነትህን አይተናል። ዛሬ መኖራችን ለእኛ ድንቅ ነው። ለእኛ ራሱ እጃችንን በአፋችን ላይ ጭነን እስከምንገረም ድረስ ያስገርመናል ጌታ ሆይ። ዛሬ መድረሳችን እናመሰግንሃለን። እግዚአብሔር ሆይ ያልሰለቸህን አንተ ብቻ ነህ። የማይሰለቸው ፊት አለ። አንተ ሕያው አምላክ ነህ። አንተ ቢታመኑብህ የምትታመን አምላክ ነህ። አንተ ቢመኩብህ የምታስመካ አምላክ ነህ። በድል ሕይወት የምታመላልሰን አንተ ነህ። ስለዚህ እናመሰግንሃለን። ሰዎች ፊታቸውም ከኛ ባዞሩ ጊዜ፣ ሰዎች ፊታቸው በጠቆረብን ጊዜ፣ ወዳጅ ዘመድ ከአጠገባችን በሄደ ጊዜ ሰዎች እኛንማ በቃ ያንቺስ ነገር ሰለቸኝ፣ በቃ
ያንተስ ነገር ሰለቸህ ባሉን ጊዜ ፊትህ ግን አልሰለቸንም፣ አንተ ግን አልሰለቸህንም እግዚአብሔር ሆይ ስለዚህ እናመሰግንሃለን፣ ስለዚህ እንታመንብሃለን። አንተ እኮ እግዚአብሔር ቢታመኑብህ የምትታመን አምላክ ነህ። አንተ እኮ እግዚአብሔር ቢደገፉብህ የማትሰበር አምላክ ነህ። ስለዚህ እናመሰግንሃለን። አንተን በማየታችን ፊታችን አላፈረም። በአንተ ፊት ስንመጣ ደግሞ በድፍረት እንመጣለን፣ እንደማታሳፍረን አውቀን። አንተ እኮ ከሞት አፋፍ እንደምታድን አምነን ወደ ፊትህ እንመጣለን። ፊትህ ደስታ አለው፣ ፊትህ ብርሃን አለው። ስለዚህ ወደ አንተ መጥተናል፣ በምስጋና ህይወት ውስጥ መጥተናል። አንተን አይተን እግዚአብሔር ሆይ ማዘን አይታሰብም። አንተን ስንመለከት እግዚአብሔር ሆይ ተስፋ መቁረጥ አይታየንም፣ ብሩህ ተስፋ ይታየናል። አንተ ከኛ ጋር ስላለህ ደግሞ ነገያችን መልካም ይሆናል ብለን እናስባለን። አንተ ከኛ ጋር ስላለህ ደግሞ አሁን የተዘጋብን በር ራሱ እንደሚከፈትልን እናምናለን። ምክንያቱም ሁሉን ነገር በጊዜው ውብ አድርገህ የምትሰራ አንተ የኛ አምላክ ስለሆንክ አንተን ደግሞ እንታመንብሃለን፣ በአንተ ደግሞ እንመካለን። መመኪያችን ሆይ ተባረክ፣ ማምለጫችን ሆይ ተባረክ። ፊትህ አልተለወጠብን። ፊትህ ትናንትናም ያው ነው፣ ዛሬም ያው ነው፣ እስከ ዘላለም ያው ነው። አንተ ታላቅ ነህ፣ አንተ ታናሽ ነህ አትለንም። አንተ ቆንጆ ነህ፣ አንተ አስጠሊታ ነህ አትለንም። አትጸየፈንም። አንተ በኩል አይን ትመለከተናለህ። ሰዎች እኮ ሰው የለበሰውን በማየት ስፍራን ለሰው ይሰጣሉ፣ ሰው በለበሰው ሲዳኝ። አንተ ግን እንደ ሰው አይደለህም። ሚዛንህ ትክክል ነው። የውስጥን የምታይ አምላክ፣ የውስጥን የምትመረምር አምላክ። ስለዚህ እናመሰግንሃለን። ደስታችንን ስላበዛኸው፣ በድል ህይወት ስለምታመላለሰ አምላካችን፣ መጠጊያችን፣ ባገኘን በታላቅ መከራ ሁሉ ረዳታችን ብለን እንድንታመንብህ ያደረግከን አንተ ነህ። ስለዚህ ልባችን ሐሴት ያደርጋል፣ ነፍሳችን ታመሰግንሃለች። እግዚአብሔር ሆይ ተባረክ። ስለበዛልን ምሕረትህ ተባረክ። ምሕረትህ ለዘላለም ነው። እግዚአብሔር መዋረዳችንን ወደ ክብር የለወጥከው አንተ ነህ። ምሕረትህ ለዘላለም ነው። እናመሰግንሃለን። ሰማይን በቃልህ የፈጠር፣ ምድርን በቃልህ ያጸና፣ ያለ ምሰሶ ያቆምካት አንተ አምላካችን ነህ። አንተ አምላካችን ነህ። ማንነትህ ወደር የለው። ማንነትህ ከዘላለም እስከ ዘላለም ነው። ስለዚህ እናመሰግንሃለን። ወዳጆቼ ያመሰግኑሃል። አንድ ላይ ሆነን እናመሰግንሃለን። አንተን እየጠራን እናመሰግንሃለን። እግዚአብሔር ሆይ እያለን፣ አንተ ዘላለማችን ነህ እያለን፣ አንተ መመኪያችን ነህ እያለን እናመሰግንሃለን። ስለሰበርክልን ቀንበር እናመሰግንሃለን። ስላበራህልን ድንቅ ብርሃን እናመሰግንሃለን። አምላክ ሆይ አንተ ባትደርስልን ኖሮ ዛሬን ባላየን ነበር። ብርሃንህ በእኛ ላይ ባይበራልን ኖሮ የመጣብን አውሎ ንፋስ ይዞን በሄደ ነበር። የመጣው ጎርፍ ይዞን በሄደ ነበር። ነገር ግን ተጠነቀቅልን፣ ነገር ግን ራራህልን፣ ነገር ግን ብዙ ምሕረትን አሳየህን። ስለሰጠህን ምሕረት፣ ስላበዛህልን በጎነት፣ ስለ ርኅራሄ እግዚአብሔር ሆይ እናመሰግናለን። ጠላታችን እልል አላለብን፣ እንደ ጠላት ሐሳብ አልሆነለት። ሐዘናችንን ወደ ደስታ የለወጥከው አንተ ነህ። እናመሰግናለን። የደስታ ምንጭ የሆንከን አንተ ነህ። እግዚአብሔር እናመሰግናለን። በተዘጋ ቤታችን ውስጥ የገባህ አንተ ነህ። ነገር ግራ ገብቶን ተጨንቀን እየየ ብለን በፊት ባለቀስነው ጉዳይ ላይ የደረስክልን አንተ ነህ። ብርታት ይሆንከን አንተ ነህ። አይዞሽ ልጄ፣ አይዞህ ልጄ፣ እኔ ካንተ ጋር ነኝ ብለህ ያበረታህን እሰይ እናመሰግንሃለን። ምሕረትህ እኮ ነው የበዛልን። ምሕረትህ እኮ ነው የደገፈን። ጠላታችን እልል አላለብንም። ጠላታችን ሞታችንን ሲጠብቅ፣ እኛ ግን በክብር ከፍ ብለናል። እናመሰግንሃለን። እግዚአብሔር ሆይ አንተ ታላቅ አምላክ ነህ። ዓመታቶች አያልፉብህ። አንተ ከዘላለም እስከ ዘላለም ያው ነህ። ለልጆችህ መልካም ነገርን የምታስብ፣ ለልጆችህ በጎ ነገርን የምታስብ፣ ልጆች ሲያዝኑ አብረህ የምታዝን፣ ሐዘናቸውን ወደ ደስታ የምትለውጥ፣ እንባቸውን የምታብስ አምላክ አንተ ብቻ ነህ። ስለዚህ እናመሰግንሃለን። ምስጋና ልትወደስ፣ ምስጋና ልትቀበል ወደሃል። እናመሰግንሃለን። ምሕረትህ እኮ ለዘላለም ነው። ምሕረትህ ለዘላለም ነው። እናመሰግንሃለን። ብቻህን ታላቅ አምላክ፣ ብቻህን ከዘላለም እስከ ዘላለም የምትኖር አምላካችን አንተ ነህ። ስለዚህ እናመሰግንሃለን። በቀን በማታ በሌሊት ምስጋናችን ላንተ ብቻ ነው። ወዳጆቼ መጽሐፍ እንደሚል ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች እንደሚል እግዚአብሔር
ውብና ድንቅ አድርጎ ፈጥሮናል። የእግዚአብሔር ስም የተመሰገነ ይሁን። ስለ ተፈጥሯችሁ አስባችሁ ታውቃላችሁ? ምን ያህል እግዚአብሔር ውብ አድርጎ እንደፈጠራችሁ፣ ምን ያህል መገጣጠሚያዎቻችሁ በትክክል እንደሚሰሩ፣ ስለ ጤንነታችሁ አስባችሁ ታውቃላችሁ? ይህን የሰጣችሁ እግዚአብሔር ነው። ይህን በእውቀታችሁ፣ በገንዘባችሁ፣ ባላችሁ ችሎታ ልታመጡት አትችሉ። ብዙ የእግዚአብሔር ምሕረትና ቸርነት ስለበዛልን ነው። የእግዚአብሔር ስም የተመሰገነ ይሁን። አቤቱ እናመሰግንሃለን። ግሩምና ድንቅ አድርገን ስለፈጠርከን፣ ማራኪ ሰዎች ስላደረግከን፣ ሞገስ ያላቸው ሰዎች ስላደረግከን፣ ትናንትና ባወቅንህ ልክ ዛሬ ልናውቅ አንችልም። ምክንያቱም ዕለት ዕለት አዲስ የሆንከው አንተ አምላካችን ስለሆን፣ ስለዚህ ነፍሳችን ትባርካለች። ነፍሴ ሆይ እግዚአብሔርን ባርኪ ብለን በፊት መጥተናል። ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን ስለተጠነቀቅልን፣ ስለራራህልን፣ ብዙ ምሕረትን ስላደረግልን፣ መውጣታችንን በምሕረትህ ስለከለል፣ ጠላታችን ስላላገኘን፣ እልል ሳይልብን ጌታ ሆይ ስለባረከን፣ በፊትህ እንድንቆም ሞገስ ስለጨመርክልን እናመሰግንሃለን። አሁንም እንጸልያለን ወዳጆቼ፣ የእግዚአብሔር እጅ በኃይል በእናንተ ላይ ይሁን። በነገሮቻችሁ ላይ የእግዚአብሔር እጅ ይንቀሳቀስ። ባቃታችሁ፣ ደከመኝ፣ እኔስ አሁን አልቻልኩም፣ በጣም በተቻለኝ መጠን ጥሬያለሁ፣ ነገር ግን ነገሮች ሊሆኑልኝ ሊሳኩልኝ አልቻላችሁም ባላችሁት ጉዳይ ላይ የእግዚአብሔር እጅ ጣልቃ ይግባላችሁ። በሮች ይከፈቱላችሁ። ደስታ ቤታችሁ ይግባ። ከቤታችሁ ለቅሶ ይራቅ። እግዚአብሔር ቤታችሁን የደስታ የእልልታ የፌሽታን ያድርግ። ሐዘንን ከቤታችሁ ያርቅ። ሳቅ እንጂ ቤታችሁ የሚሰማው ትካዜ አይሁን። ይህ በፊታችሁ የምትመለከቱት ወይም ደግሞ በፊት ለፊታችሁ ያለ ቀን ለእናንተ የተባረከ ቀን ይሁን። ለእናንተ ከፍታ፣ ለእናንተ ባርኮት፣ ለእናንተ ከፍ ማለት ይሆንላችሁ። እናንተ እየጸለያችሁ ነገሮቻችሁ መስመር መያዝ ይጀምርላችሁ። እናንተ እየጸለያችሁ በመንበርከካችሁ የተነሳ በእግዚአብሔር ፊት ከመሆናችሁ የተነሳ የሚቋቋማችሁ ማንኛውም ነገር ከፊት ለፊታችሁ ዞር ይበልላችሁ። የሚዋጋችሁ በረከታችሁን የሚሰልብ የክፉ ሥራ ደግሞ በእግዚአብሔር ስም የተመታ ይሁን፣ ከእናንተ ይራቅ። በሮችን በፊት ለፊታችሁ የሚዘጉ ሊከፈት ያለን በር ሄዶ የሚዘጋባችሁ የጨለማ ሥራ ከፊታችሁ ላይ የተነሳ ይሁን። መልካም ነገር ቤታችሁ ይግባ። ከእግዚአብሔር ዘንድ የሆነ በረከት፣ ከእግዚአብሔር ዘንድ የሆነ ሐሴት፣ ከእግዚአብሔር ዘንድ የሆነ ባርኮት ቤታችሁ ይግባ። ያ ባርኮት ደግሞ እናንተ እግዚአብሔርን የምታመሰግኑበት ይሁን። ያ ከፍታ ደግሞ እግዚአብሔርን ከፍ የምታደርጉበት፣ እናንተ ዝቅ የምትሉበት፣ እግዚአብሔር ግን ብቻውን ከፍ የሚልበት በረከት ቤታችሁ ይግባ። እናንተ በእግዚአብሔር ፊት ከመንበርከካችሁ የተነሳ የእግዚአብሔር እጅ በላያችሁ ላይ ይሁን። ለእናንተ እግዚአብሔር ካሰበላችሁ ምድራዊ ይሁን ሰማያዊ በረከት እግዚአብሔር ከዛ በረከት እንድትቋደሱ በሮችን ይክፈትላችሁ። ያረጀ ነገራችሁ እንደገና ሪስቶር ያድርግ፣ እንደገና ይታደስላችሁ። ባቃታችሁ ነገር ላይ፣ በከበዳችሁ ነገር ላይ የእግዚአብሔር እጅ ይዘርጋላችሁ። ማንኛውም እናንተን ሕይወታችሁን ለፍታችሁ ባዶ እንድትቀሩ ያዕቆብን ላባን ለብዙ ዓመታት እንዳሰቃየው ጉልበቱን እንደበላበት እንዲሁም ደግሞ የእናንተን ነገር እየበላ ያለ የጨለማ ሥራ ከእናንተ ሰማይ እንደሚርቅ ከእናንተ የራቀ ይሁን። በረከትን ከቤታችሁ የሚሰልብ ክፉ መናፍስት ኃይል በእግዚአብሔር ስም የተመታ ይሁን፣ ከእናንተ ይራቅ። በረከት ቤታችሁ ይግባ። ማንኛውም በእጃችሁ የያዛችሁት ነገር ከእግዚአብሔር ዘንድ በመጣ ባርኮት የእግዚአብሔር እጅ ከመዘርጋቱ የተነሳ እግዚአብሔር በረከትን ቤታችሁ ይዞ ይግባ። በዚህ ዓመት በተለይ በዚህ ዓመት እግዚአብሔርን ለመናችሁ፣ እግዚአብሔር እንደዚህ ያደርግልኝ ብላችሁ እግዚአብሔርን በጠየቃችሁበት ጉዳይ ላይ እግዚአብሔር እንደ ጥያቄያችሁ እንደ በፊቱ እንዳስቀመጣችሁት ልክ በዚያው ልክ መልስን ይዞ ቤታችሁ ይግባ። ምክንያቱም ለምኑ ይሰጣችኋል ብሏልና እግዚአብሔር። አንኳኩ መዝጊያም ይከፈትላችኋል ስላላችሁ እግዚአብሔር ከፊት ለፊታችሁ ያስቀመጠው በረከትን መያዝ ይሆንላችሁ። እግዚአብሔር በፊት ለፊታችሁ ካስቀመጠላችሁ ከፍታ ጋር መገናኘት ይሆንላችሁ። ከእግዚአብሔር የተነሳ ከጸጋው ጉልበት የተነሳ ወደ ከፍታ መውጣት ይሆንላችሁ። እግዚአብሔር የምትሰሩትን ስራ ይባርክላችሁ። አብራችሁን ጸልዩ ወዳጆቼ ሆይ። ለፍታችሁ ብቻ ባዶ እንዳትቀሩ እግዚአብሔር የበረከትን በርን ይክፈተላችሁ። ልፋታችሁ ወደ ደስታ ይቀየር። ልፋታችሁ ወደ ፍሬ ማፍራት ይቀየር። ደከመኝ
በቃኝ፣ አበቃልኝ፣ እዚህ ጋር ያበቃል የኔ ነገር ባላችሁ ጉዳይ ላይ እግዚአብሔር እንደገና መልስ ይዞ ቤታችሁ ይግባ። ከእግዚአብሔር ዘንድ የሆነ በረከት እንደገና ቤታችሁን ይጎብኝ። ከወር ወር በተሻገራችሁበት ጊዜ፣ ከቀን ቀን ወደ ተሻገራችሁበት ጊዜ፣ ከሳምንት ወደ አዲስ ሳምንት በምትሻገሩበት ጊዜ እንደገና በሆነ በእግዚአብሔር መጎብኘት እግዚአብሔር ይጎብኛችሁ። በሮች ይከፈቱላችሁ። የስኬት በሮች ይከፈቱላችሁ። የሥራ በሮች ይከፈቱላችሁ። እግዚአብሔር የአገልግሎትን በር ይክፈትላችሁ። መልካም ነገሮችን የምትሰሩበትን ማስተዋልና ጥበብን እግዚአብሔር ይሙላላችሁ። እግዚአብሔር ቤታችሁን የደስታ ያደርግላችሁ። እግዚአብሔር ቤታችሁን የሰላም ያደርግላችሁ። ትዳራችሁ የተባረከ ይሁን። ልጆቻችሁ የተባረኩ ይሁን። መውጣታችሁ መግባታችሁ ከእግዚአብሔር ዘንድ በሆነ ባርኮት የተባረኩ ይሁን። ማንም የእናንተን ውድቀት ቢመኝ፣ ጠላቶቻችሁ የእናንተን መሞት፣ የእናንተን ጥፋት፣ የእናንተን ሐዘን ቢመኝም እናንተ ግን ከእግዚአብሔር የተነሳ ከፍ ማለት ይሆንላችሁ።